ሁሉ ሰላም ነው። ሃሌሉያ ሃሌሉያ። ከቤት ተነስተሽ የወጣሽበት አላማ ሌላ፣ እየሆነ ያለው ጉዳይ ሌላ። አሜን። ያስ እውነት። ትልቁ ያንቺ አላማሽ ከተማ ቀይረሽ። ያስ አንቺ ኤርትራዊ ነሽ? አዎ ኤርትራዊ ነሽ። አዎ ከኤርትራ ከተማ ተነስተሽ ኢትዮጵያ ስትመጪ ማለት ነው። አላማሽ ኢትዮጵያ ለመሆን አይደለም። ትልቁ ያንቺ ጉዞሽ አሜሪካ ለመሄድ ነው። ቆየብሽ አይደለም? ቆየብሽ አይደለም? አሁን ጊዜሽ ደርሷል። አሁን ጊዜሽ ደርሷል። ተጀምሮ የቆመ ጉዳይ አለ መንገድ ላይ? ተጀምሮ የቆመ ጉዳይ አለ? አሁን አልተፈጸመም። አልተፈጸመም። እኔ ግን በአሜሪካ በአሜሪካ አሜን ኤምባሲ ውስጥ አሜን ኤልሳ የሚባል አሜን ጨበጨበ ላይ ፈስ ሃሌሉያ። የት ነው ያለው ባለቤትሽ? ኤርትራ ያለው? አዎ። አሁን ወደ አሜሪካ መጣችሁ? አልችልም። አሜሪካ ምንም አልቻልሽም? የስ። አዎ። አሁን ሁሉ በር ይከፈት? አዎ ይከፈት። ኤርትራና ናሙ ናሙት ወይ ልጄ ነው ተመትቶ መጣችሁ። አሜን። አሜን። የተኛው የቆየው ነገር ከዚህ በኋላ በፍጥነት ወደ እጃችሁ ይገባል። ወደ እጅሽ ይገባል። ወደ እጃችሁ ይገባል። በኢየሱስም ይገባል። የቆየ ስራ፣ የቆየ ቢዝነስ፣ የቆየ ፕሮሰስ፣ የቆየ ጉዞ ዛሬ አንድ ቃል አውጣለሁ። ሁለት እጅ ከፈርሳለ። ሁለት እጅ ከዛሬ ማታ ጀምሮ በጌታ በኢየሱስም ነገር ሁሉ ተቀየረ። ታሪክ ተለወጠ። እዳችሁ ተከፈለ። መንገድ ተቀየረ። ደግሞ አይበላሽም። ይኸው ጌታ እንዲልሻ እኔ ከአንቺ ጋር እሆናለሁ። ገና አንቺ በትንቢት በቃል በዝማሬ ታገለግያለሽ። ልጆች ሁሉ ያገለግላሉ። እኔ ከአንቺ ጋር እሆናለሁ። ገና በኤርትራ ከተማ በአንቺ ሆን ወንጌል ይሰበካል። እኔ በስ በኤርትራ በአሜሪካ በካናዳ እየዘርኩ ወንጌል አገለግላለሁ። በኢየሱስ ሆነልሽ፣ አጸናውልሽ። እዚህ አንድ ቆም ብለሽ እዚያ ጋር ስትቅድ ላይ ሁለተኛ ላይ አንተ ቀጥሎ ያለው አንድ ቆም። እንዴት ነህ? ከፍ አርግሳለህ። እስቲ ነገሬ አይበላሽም በል። ነገሬ አይበላሽም። እስቲ እኔ አልሞትም በል። እኔ አልሞትም። እኔ ሽባ ሆኜ አልኖርም በዚህ። እኔ ሽባ ሆኜ አልኖርም። ነርቭ ኬዝ አለብህ? ነርቭ አለብህ? አለብህ? አዎ። እግዚአብሔር ይፈውሳል። ሱካርም አለብህ? አዎ። ርህም አለብህ? አዎ። ኩላሊት በጣም ያማል? አዎ ያመኛል። ኦፕራሲዮን ተብለ የራሱ ይኸውልህ፣ ይሄ በሽታ ባንተና አሰለፈች ባለቤቴ ናት። እሷ የት ናት? ከፋ ዞን ነው፣ ግን ጌሻ ወረዳ ላይ ከፋ ነህ አንተ? አዎ። ከዛ ሀገር መተህ ነው? አዎ። ደግሞ አንተ ትሰራለህ ትደክማለህ እንጂ ነገር ሁሉ ባዶ እየሆነ መጥቷል። ከዛሬ ማታ ጀምሮ በጌታ በኢየሱስ ስም ሰይጣን አንተ በሕክምና እስከማትፈወስ ድረስ ለሕክምና ገንዘብ እስከማይኖር ድረስ ሕይወት ሁሉ የጭንቅ እንዲሆን ቀን ማታ የስጋት ሕይወት እንዲሆን ይፈልጋል። አሁን ገንዘብ ከእጅ ወጥቷል። ትክክል። በስራ ቦታ ነገር ሁሉ ደክሟል። ወደ ታች ወርደ ነው ማይክ በነገ ሁሉ ማማ ገንዘብ ሁሉ ከእጅ ወጥቶ ፓስተር ላይ ጊዜው
ትልቅ በሽታ መጥቶባል አይደለም? አንተ ለሕክምና የሚሆን በቂ ገንዘብ የለም። በዛ ቢያስቆ ቡክ ላይ ያለው ባላንስ እሺ ቼክ አግዚ ወሰኛ ቼክ አግዚ ባላንሱ 2122 ብር ከ 71 ሳንቲም ንክ ነው? አዎ 2122 ብር ከ 71 ሳንቲም ቶሎ ናውጣ ሲያለ ልጅወይ ከበሽታ ይፈውሳለሁ። አሜን። ይሄ አካውንት ነምበሩ ማለት ነው 10000 ብሎና መጀመር ከዛ መጨረሻው 966 ነው። አዎ መጨረሻው 966 አለ ጌታ ባለዳ አትሆን። አሜን። ያላሰበው ገንዘብ ወደ አካውንት ያስገባለሁ። አሜን። ታሪክን እቀይራለሁ። አሜን። ሞትን ሀዘን አይሆንም። አሜን። እኔ በክብር አንተን አኖራለሁ። አላሳፍር አልጥልም። አሜን። ተፈውሰህ ትመሰክራለህ። አሜን። እኔ አንተ ከፋ ሳይሆን ማይክ አዲስ አበባ ትገባለህ። አሜን። በመንግስት ሳይሆን በግል ስራ ይኖርሃል። አንተ ድሃ አትሆንም። ቻው። ሃሌሉያ። ትቀበለ ነቢይ ነው የምትሆነው። አንተ በክብር ታገለግላለህ። እሺ እኔ ምንሽ ይኸው ልጆችሽ አንቺ ዛሬ ወደዚህ መጣሽ ማለት ነው። ሁለት ጉዳይ ነው። የመጀመሪያ አንቺ ምታገለግይ ራሱ በጀ ደብዩ ቸርች ነው የሚባለው ቴምፕ ሰርተሽ አንድ ለኮንፈርሜሽን ነው። ሁለተኛ ነገር ለጌታ አንቺ ሞት ትፈልጊያለሽ። yes ግን በእናንተ ፋሚሊ ውስጥ በጌታ የሆነ ሰው የለም አለ ጌታ። ሁሉ ትወርሻለሽ። አሜን። አሁን ባለው ሁኔታ እንዳትመለሽም አልተመቸሽም። እዚህም አልተመቸሽም። አሜሪካም አልተመቸሽም። ትዳሬም አልተመቸሽም። ሁሉ ቦታ ለቆ ነው የማየው። መሰክራለሁ። የመጀመሪያ በጸጋ ታገለግያለሽ። አሜን። ሁለተኛ ባልሽን ትወርሻለሽ። አሜን። ምትወርሽ ግን ባልሽ ሱስ በሱስ የሆነ ሰው ሳይሆን ከዛ ህይወት ወጥቶ እዚህ በዚህ ቆሞ ጌታን ይቀበላል። አሜን። አሜን። ተብያለሁ። እግዚአብሔር ተብለሻል። አዎ ተብያለሁ። እዚህ በዚህ መጥቶ yes አሀ ሁለት ጨለማ ነው ማየው። የስጋ ጨለማ የመንፈስ ጨለማ ነው በህይወቱ ማለት ነው። የት ነው ሰው ያለው? ኤርትራ ነው ያለው። ኤርትራ? አዎ። ታስሮ ነው ያለው? አዎ። መቼ ይፈታል? አላውቅም። ምን አይነት ታስሮ? ቦንዱም ኬዝ ነው። ወንዱም ምን ሆነ ነው ማለት? በዛ ሀገር ህግ ማለት ነው በውትድርና ማለት ነው። እዛ ስላልተገኘ ያው ባንድ ላይ ያሉ ሲቪል ለብሰው መጥተው እንትን ሲሉ እሱ ሲያመጥ እሱን ያዙት ማለት ነው። ወንድሙ አመጡ ራሱ ያዘ? አዎ እሱ ተያዘ። ናው? አዎ። እሺ እንዴ ይሆና? ሚኪ ያመጣ? ውይ! አሜን! ውይ! ሃሌሉያ! ሄኖክም ይፈታል። አሜን! ሁለቱ ይለቀቃሉ። አሜን! ባልሽ ሄኖክ ነው? አዎ። ያ ሚኪ ነው? ሚኪ ነው። አዎ። ሁለቱ ነፃ ወጡ። Yeah.
ብዙዎች ማርም ስትይና ማያ አሜን እኔ ካንቺ ጋር ሆና አሜን ልጆች ሁለቱም ይቀበሉ አሜን ሁለቱም ያገለግሉ አሜን አይማቸው ብሩክ አለክ ያለው አሜን ከዚህ በኋላ በጌታ በኢየሱስ ክፉ አገኛቸው አሜን ወይ ያቺ ጊዜ ነው አሜን አው በጣም ሄኖክ በጣም በጌታ መሆን አይፈልግም አይደል አው እነት ነው በጣም በጣም መሆን አይፈልግም አው በጣም እኔ ሆኖ ነው ማለት አሜን እንደው ጫዋ መልካም ታማኝ ሰው ይኖራል አሜን ኢየሱስ ይዘሽኝ ሲቱን አያለው ተብሎ ሲነገር አሁን ለቆመ ሰው አይታወቅም አይደል ሃያቀን ሞቶ አንደ ተስተውሳለ እዚ ተጸለ እዚ ቆመ ሽባ ሲቱን ማይክ ያጉሰል አይሞላ እስቲ አሜን አሜን ጌታ መልካም ነው አሁን ጤነኛ ሰው ቆሞ ሽባ ሆነ ሲባል ለሰው አይመስል ደሞ ሽባ የሆነው ሰውዬ ተፈውሶ አይመስልም አይመስልም ሰይጣን ያለው አይሆንም እግዚአብሔር ያለው ይሆናል ሰላም በለኝ በጌታ በኢየሱስ ስም ከዛሬ ጀምሮ ሰላም አባት ፈጽሞ ተፈውሶ እንደነቀረ የእግዚአብሔር ፈውስ ያገኘ ጂግሪ አያሰ ፈጽሞ ተፈውሰ ይቀር ፍክ ዝምብለስቲ አው ዘላለም ለይት
ኢየሱስ ሙሉ ሰላም ይመለስ ከነገ በኋላ ሙሉ ምስጋና ይዘናቸው